ዛሬ የውጭ ጉዳይ ሚኒስቴር የሰጠውን ሳምንታዊ መግለጫ ነው የምንመለከተው። ሚኒስቴር መስሪያ ቤቱ በዛሬው መግለጫው ኬንያ በኢትዮጵያ ያለውን ሁኔታ በተመለከተ ያንጸባረቀችውን አቋም የኢትዮጵያ መንግስት በአድናቆት እንደሚመለከተው ገልጿል። በሌላ በኩል የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በዚሁ መግለጫ ላይ መንግስት ያስቸኳይ ጊዜ አዋጅን በማስከበር ሂደት ለዓለም አቀፍ ድርጅቶች ሰራተኞች የተለየ እይታ የለውም ብለዋል። ኤርሚያስ በጋሻው ተጨማሪውን ይነግረናል። የኬንያው ፕሬዝዳንት ኡሁሩ ኬንያታ ሰሞነኛ የአዲስ አበባ ቆይታ እንዲሁም የካናዳና የስዊድን ጠቅላይ ሚኒስትሮች ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ያደረጓቸው ውይይቶች በውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ መግለጫ በቀዳሚነት የተነሱ ጉዳዮች ነበሩ። ሁለት ሳምንት ከሞላው ያስቸኳይ ጊዜ አዋጅ አንጻር መቀመጫቸውን አዲስ አበባ ያደረጉ የዓለም አቀፉ ማህበረሰብ አባላት ቅሬታና የኢትዮጵያ መንግስት አቋምም እንዲሁ በቃል አቀባዩ መግለጫ ተዳስሷል። የውጭ ዜጎች ከዓለም አቀፍ ማህበረሰብ ውስጥ የሚሰሩ የኢንተርናሽናል ኮሚኒቲ ተቋማት ውስጥ የሚሰሩ ኤምባሲዎች የሚሰሩት አንዳንዶቹ የሚያነሷቸው ምናልባት እናንተም የምትሰሟቸው አንዳንድ ስሞታዎች አሉ። ስቴት ኦፍ ኢመርጀንሲን ተግባራዊ ከማድረግ ጋር የሚደረጉትን አንዳንድ እንቅስቃሴዎች መብታችንን ተጋፍተዋል የሚል ኮምፕሌንትስ አሉ። ይሄ የስቴት ኦፍ ኢመርጀንሲን ኦብጀክቲቭ አድ እንደገና ልነግራችሁም ለማስታወስ ግን የሀገር ሉዓላዊነት የሀገር ነጻነት ለመጠበቅ የወጣ ህግ ነው። ሊከበር ይገባዋል። ማንኛውም ሰው ይህን ማክበር አለበት ነው መነሻው። እነዚህ ሰዎች ግን የውጭ ሀገር ዜጎች በመሆናቸው፣ የተለየ ብሔረሰብ አባላት በመሆናቸው፣ የተለዩ ዜጎች በመሆናቸው፣ የተለየ ቋንቋ ስለሚናገሩ ተለይቶ ታርጌት የተደረጉበት ሁኔታ የለም። ነገር ግን በአፈጻጸም ላይ እናንተ በየጊዜው እንደምትሰሙት በተለይን የሚያስፈጽመው ኃይል ፖሊስ አካባቢ ግድፈቶች ሊኖሩ ይችላሉ ታይቷልም እና ግን በአጠቃላይ እንደ መንግስት አቅጣጫ መወሰድ እንደሌለበት ነው። አምባሳደር ዲና ሙፍቲ በዛሬው መግለጫቸው የኢትዮጵያን ወቅታዊ ሁኔታ በተመለከተ የዓለም አቀፉ መገናኛ ብዙሃንን አዘጋገብ ሁኔታ ደጋግመው ተችተዋል። ኢንተርናሽናል ሚዲያ አካባቢ የተወሰኑት ትላልቅ ሚዲያዎች የሀገራችንን አቀራረብ የሀገራችንን ሁኔታ ነባራዊ ሁኔታ አጣሞ የማሳየት ዲስቶርት የማድረግ የሌለን ነገር የመዘገብ ስራ ውስጥ በብዛት ተጠምዶ የነበሩ ዋና ዋና ሚዲያዎች እንዳሉ ታውቃላችሁ። እነዚህ ሚዲያዎች ይህን በመስራት ነው አብዛኛውን ጊዜ የሚያሳልፉት። የሌለም ነገር ነው ኩክ ሲያደርጉ የቆዩት። እንዳለፈው ሳምንት ለምሳሌ አዲስ አበባ ተከበዋል። የውጭ ሀገር ዜጎች ከሀገር እንዲወጡ የመግፋት ስነ ልቦና ጦርነት የማካሄድ ነገሮች አሉ። እነዚህ ሚዲያዎች ብቻ ሳይሆን አብሯቸው ደግሞ ከምዕራባውያን ሀገሮች አንዳንዶች ሀገሮች አሉ እንደዚሁ በኢትዮጵያ ላይ ግፊት የመፍጠሩን ስራ ብለው የተያዙት። ይህንን ላስታውሳችሁ ፈልጌ ነው። ይህንን ኦልሬዲ ኮንሰርት ዲፈርት ነው የተጣመረ አንድ ላይ የሚያካሄዱት ስራ ነው። በሌላ በኩል የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአፍሪካ ጉብኝታቸውን ከኬንያ የጀመሩ ሲሆን ትናንት ናይሮቢ ላይ ከፕሬዝደንት ኡሁሩ ኬንያታ ጋር ከአንድ ሰዓት በላይ የፈጀ ውይይት ሲያደርጉም የኢትዮጵያ ስም ተደጋግሞ ስለመነሳቱ ተዘግቧል። የውጭ ጉዳይ ሚኒስትር ብሊንከን ከኬንያው አቻቸው ራቼል ኦማሞ ጋርም ተገናኝተው የተነጋገሩ ሲሆን የጋራ ጋዜጣዊ መግለጫም ሰጥተዋል። ራቼል ኦማሞ በኢትዮጵያ ያለው ግጭት በተኩስ አቁም እንደሚፈታ ያላቸውን እምነት አንጸባርቀዋል። ኢትዮጵያ ይህን እንዴት ትመለከታለች? ፕሬዚደንት ኡሁሩ እዚህ ሀገር ብዙ ጊዜ ይመጣሉ። ባለፈው መጥቶ ፓርኩንም ጎብኝተዋል። ላይ ወደ እንጦጦም ሄደዋል። ራት ብዙ ነገር ነው። ይሄ መሪዎች መሀል ብዙ ጊዜ ኢንፎርማልም በየጊዜው ውይይት ይደረጋሉ። ከዚህ አንጻር ዝርዝር ነገሮች አሁን ባይኖሩም ብዙም ባያስጨንቀን የሚል ነገር ነው ያለኝ። ይልቁንስ የኢትዮጵያ ጉዳይ አፍሪካ ጉዳይ እየሆነ የሚለው ኦብቪየስሊ እንደዛ እየመጣ ነው ያለው ተገፍቶ። ትላንትና የኬንያ የውጭ ጉዳይ ሚኒስትር በጣም ምስጋና ይግባቸውና የኬንያን መንግስት ፖዚሽን ነው የሚገልጸው። በኢትዮጵያ ዊዝደን እንተማመናለን፣ ኢትዮጵያን ጉዳይ በራሷ መፍታት ትችላለች የሚለውን በአደባባይ ነው የተናገሩት። የኬንያ የውጭ ጉዳይ ሚኒስትር እዛ ለመጡት ለአሜሪካ ልዑክ ማለት ነው።
ይበንዲ እንዳለ ደግሞ ከሰሞኑ አሜሪካ በኤርትራ ላይ ተጨማሪ ማዕቀቦችን መጣሏ የሚታወስ ነው። የኢትዮጵያ ውጭ ጉዳይ መስሪያ ቤትም ማዕቀቡን ተቃውሞ መግለጫ አውጥቷል። በዚህ መግለጫ ላይ የኢትዮጵያ ብሎም የምስራቅ አፍሪካ የሰላም ችግር በሽብርተኝነት የተፈረጀው የህዋት ቡድን እንጂ የኤርትራ መንግስት አይደለም ብሏል። በመሆኑም ማዕቀቡም ሆነ ሌላ እርምጃ ማተኮር ያለበት ቡድኑ ላይ እንጂ ኤርትራ ላይ አይደለም የተባለ ሲሆን አምባሳደር ዲና ሙፍቲም በዚሁ መግለጫ ላይ ይህንን አረጋግጧል። በሌላ በኩል በዚጋ ተኮር ዲፕሎማሲ መንግስት ባስቸጋሪ ሁኔታ ውስጥ ያሉ ዜጎችን ወደ አገራቸው የመመለሱን ጥረት አጠናክሮ መቀጠሉ በመግለጫው ተነስተዋል።